ሰላም ጤና ይስጥልን የፈታ ዴሊ የሰዓቱ መረጃ ላይ እንገኛለን። ዛሬ ብርሃኑ ጁላ የግብጽን ወታደራዊ ቡድን እግር በእግር ተከትለው ናይሮቢ ገብተዋል። ከግብጽ ጋር ከሳምንት በፊት የመከሩት የኬንያ ከፍተኛ ወታደራዊ ሹማምንት በቀናት ልዩነት ከኢትዮጵያ ወታደራዊ አመራሮች ጋር መምከራቸው አስገራሚ ሆኗል። የምሽቱ ጥንቅራችን የኢትዮጵያና የግብጽ ሰሞነኛ ቀጠናዊ ወታደራዊና ፖለቲካዊ ፍትጊያን ይመለከታል። ከትግራይ እስከ ሰሜን ወሎ፣ ከአፋር እስከ አማራ ክልል ምንጃር ሸንኮራ ያሉት ዕለታዊ መረጃዎች ወደ እናንተ ለማድረስ በሪፖርተሮቻችን እየታገዘ የሰበሰባቸውን መረጃዎች አጠናቅረንም ቀርበናል። ህወሓት ዛሬ ያለ የሌለ ኃይሉን አሰባስቦ በአፋር ከባድ ውጊያ ከፍቶ ውሏል። በዚሁ አቅጣጫ ድል የቀናው መስሏል። በመተማም በተመሳሳይ መልኩ አሁን ድረስ የቀጠለ ውጊያ እየተካሄደ ሲሆን፣ ሙሉ ኃላፊነቱን ወስዶ አካባቢውን እየተከላከለ ያለው የአማራ ልዩ ኃይል ተልእኮውን ተወጥቷል። በአካባቢው ምን እየተካሄደ ነው? መልሱን ከመረጃ ያገኙታል። ከወደ ዩክሬን ጦርነት የተሰሙ ትኩስ መረጃዎችም አሉ። ፑቲን 134,000 የራሽያ ወጣቶችን ለወታደራዊ አገልግሎት መጥራቱን፣ በራሽያ የፑቲን ድጋፍ በታሪክ ታይቶ የማይታወቅ ሆኗል መባሉን፣ የምዕራባውያን ጫና ፑቲንን በራሽያ እጅግ ተወዳጅ አድርጎታል ሲባል የወጣውን ጥናትም እንመለከታለን። የራሽያ ወታደሮች በመርዛማ ኒውክሌር ብካይ እየታመሙ ነው ሲባል አስጨናቂ መረጃ ወጥቷል። ዝርዝሩን ተንተና አድርገን ይዘነዋል። ድጋፎን ሊያሳዩን ከፈለጉ ፈታን እያዳመጡ ሰብስክራይብ እና ላይክ እያደረጉ ከመረጃው ጋር አብረው ይቆዩ። ከትግራይ ክልል በሰሜን ወሎ በኩል አድርገው ወደ አማራ ክልል እየገቡ ያሉ የትግራይ ስደተኞች በደቡብ ወሎ ጊራና አካባቢ በካምፕ እንዲጠለሉ ተደርገው የነበረ ቢሆንም ካምፑን የሚጠብቅ የጸጥታ ኃይል በመኖሩ በዛሬው ዕለትም በርካቶቹ ወደ ደቡብ ወሎ ከተሞች ሰርገው እየገቡ መሆኑ ታውቋል። ከነዚሁ የትግራይ ስደተኞች መካከልም ከህወሓት ታጣቂነት አምልጠው ወደ እነዚሁ አካባቢዎች የገቡ እንዳሉም ከአካባቢው ሪፖርተራችን ያደረሰን መረጃ ያመለክታል። በትላንትናው ዕለት ዜናችን ጠቆም እንዳደረግናችሁ እነዚሁ ከትግራይ ወደ አማራ ክልል በስፋት እየገቡ ያሉ የትግራይ ስደተኞች የአማራ ክልልን ጨምረው ወደ ተለያዩ የሀገሪቱ ክፍሎች ለመበታተን ሐሰተኛ መታወቂያና የይለፍ ወረቀቶችን እያገኙ መሆኑ ታውቋል። ስደተኞቹ እነዚሁኑ የአማራ ክልል መታወቂያዎች እያሰሩና በማህተም የተደገፈ የይለፍ ወረቀቶችንም እያገኙ ያሉት ለተለያዩ የጸጥታ ኃይሎችና የመንግሥት ሠራተኞች ገንዘብ በመክፈል መሆኑን ከአካባቢ የደረሰን መረጃ ያመለክታል። አንድ ስደተኛ ከአንድ አካባቢ ወደ ሌላ ቦታ ሲሄድ ስደተኛውን መመዝገብ፣ በማረፊያ ማቆየት ሂደትና መደረግ የሚገቡት ነገሮችን ማድረግ የሚለው ዓለም አቀፋዊ አካሄድ በአሁኑ ሰዓት በትግራይ ክልል የአማራ ክልል ስደተኞች ላይ እየተተገበረ አለመሆኑን የታወቀው፣ በዚህም በተለይም በርካታ የትግራይ ወጣቶች በባለፉት ውጊያዎች ጭምር የተሳተፉ ሆነው ሳለ በቀላሉ ወደ አማራ ክልል ገብተው ከዚያም ወደ ቀሪው የሀገሪቱ አካባቢዎች ሰርገው እንዲገቡ ሁኔታዎች የመመቻቸታቸው ጉዳይ በብዙ እያነጋገረ ይገኛል። ያም ሆኖ እንደ ሪፖርተራችን የስፍራው ዘገባ እንዳመለከተው ከሆነ ዛሬም ድረስ በርካታ የትግራይ ተወላጆች በተሽከርካሪዎች ተጭነው እንደዚሁም በእግራቸው ሳይቀር ወደ ቆቦ ከተማ ገብተዋል። አሁን ደግሞ ከሰሜን ምስራቁ የወሎና የትግራይ አቅጣጫ ወደ ምዕራቡ ጎንደር መተማ አቅጣጫ እንውሰዳችሁ። በዛሬው ዕለት ምሳ ሰዓት አካባቢ ከሱዳን አቅጣጫ ወደ መተማ ለመግባት የሞከሩ የህወሓት ኃይሎች ከባድ ምት ደርሶባቸዋል። በዚህም በስፍራው ዘገባዎችን ያጠናቀረው ሪፖርተራችን እንዳደረሰን መረጃ ከሆነ 26 የሚደርሱ ከሱዳን በኩል ሰርገው ሊገቡ የሞከሩ የህወሓት ታጣቂ ኃይሎች ተገድለዋል። ያም ሆኖ ግን በዚያው ባለው የአማራ ልዩ ኃይልና በእነዚሁ ኃይሎች መካከል በረከት በተባለች የአካባቢው ከተማ አካባቢ ዜናችን እስከተጠናቀረበት ሰዓት ድረስ ውጊያው የቀጠለ መሆኑ ታውቋል። ወደ አፋር ዕለታዊ መረጃችን ስንወስዳችሁ ደግሞ የግጭት ማቆም አድርግ ያለው ሲል የከረመው ህወሓት በዛሬው ዕለት ከፍተኛ ኃይሉን በአፋር ክልል ማስገባት በከፈተው ውጊያ ሁለት ቀበሌዎችን የተቆጣጠረ መሆኑ ታውቋል። የአፋር ኃይሎች በክልላቸው ከህወሓት ታጣቂ ኃይሎች ጋር ከባድ ፍልሚያን በማድረግ በርካታ ታጣቂዎችን ቢገድሉም ህወሓት በቁጥር ደረጃ በርካታ ኃይልን ያሰለፈ በመሆኑ ነው ሁለቱን ቀበሌዎች መቆጣጠር የቻለው። እንደሚታወቀው በአካባቢው የሀገር መከላከያ ባለመኖሩ ህወሓት በአሁኑ ሰዓት የውጊያ የበላይነትን እየወሰደ ያለው በከባድ መሳሪያ ጭምር በመታገዙ ነው። ይህ የህወሓት ኃይል አዳዲስ የህወሓት ምልምሎችን ከነባሮቹ ጋር አቀናጅቶ ወደዚሁ የአፋር ውጊያ የገባ መሆኑን ከሪፖርተራችን የደረሰን ዕለታዊ መረጃ ያመለክታል። የትኞቹ ቀበሌዎች በየትኛው የአፋር አካባቢ የሚለውን መረጃ በተመለከተ እንደደረሰን ወደ እናንተ የምናቀርብ ይሆናል። በአማራ ክልል ከምንጃር ሸንኮራ አካባቢ ደረሰ በተባለው ጥቃት ጋር በተያያዘ በዛሬው ዕለት የአማራና የአፋር ክልሎች መግለጫ ማውጣታቸው የሚታወቅ ሲሆን ጥቃት አድራሾቹ የኦነግ ሸኔ ታጣቂዎች መሆናቸውን የሚያመላክቱ መረጃዎች በመውጣት ላይ ይገኛሉ። በዚሁ አቅጣጫ ከመተሐራ ተነስቶ በቦታው ጭፍጨፋ ለማድረግ የሞከረ የኦነግ ሸኔ ኃይል በአካባቢ ሚሊሻዎች ከባድ ጥቃት ደርሶበት የተመታ መሆኑ ታውቋል። በዚህ ውጊያም 37 የኦነግ ሸኔ ታጣቂዎች የተገደሉ መሆኑን የደረሰን መረጃ ያመለክታል።
ከነዚህም ውስጥ የተወሰኑት የኦሮሚያ ልዩ ኃይል መታወቂያንም ይዘው የተገኙ መሆኑ ታውቋል። ወደ ቀጣይ መረጃ ስንወስዳችሁ ብርሃኑ ጁላ በናይሮቢ የግብጾችን ዱካ ተከትለው ናይሮቢ ገቡ። የምስራቅ አፍሪካና የአፍሪካው ቀንድ ወታደራዊና ፖለቲካዊ ኃይል አስተላለፍ በኢትዮጵያና ግብጽ ወደ ቀኝና ግራ እየተሳሳበ ሲሆን የግብጽ ወታደራዊ ቡድን አባላት ናይሮቢ ገብተው በዝግ በመከሩ በቀናት ልዩነት ውስጥ የኢትዮጵያ ጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወደ ኬንያ አምርተው መክረዋል። በፊልድ ማርሻል ብርሃኑ ጁላ የተመራው ኢትዮጵያ ወታደራዊ ልዑካን ቡድን በናይሮቢ ኬንያ ከኬንያው ጦር ኃይሎች ኢታማዦር ሹም ጀነራል ሮበርት ኪቦች ጋር የመከሩ መሆኑን የኬንያው ዘኢስት አፍሪካን ባሰራጨው ዘገባ አመልክቷል። እንደ ዘገባው ከሆነ የሁለቱ ሀገራት ከፍተኛ ወታደራዊ ሹማምንት ከመከሩ በኋላ በተለያዩ የሁለትዮሽ ሀገራዊ ጉዳዮች ላይ መግባባት ላይ ደርሰው ስምምነቶችን ተፈራርመዋል። በአባይና ከህዳሴው ግድብ ጋር በተያያዘ የምስራቅ አፍሪካንና የአባይ ተፋሰስ ሀገራትን በኢትዮጵያ ላይ ለማስተባበር ደፋ ቀና እያለች ያለችው ግብጽ ሰሞኑ ኬንያ ወታደራዊ ሹማምንት ጋር እንዲሁም ከሩዋንዳው ፕሬዝዳንት ፖል ካጋሜ ጋር በዝግ በኢትዮጵያ ጉዳይ መምከራቸው ይታወሳል። በትላንትናው ዕለትም የሱዳኑን ፕሬዝዳንት አብዱልፈታህ አልቡርሃንን ካይሮ ድረስ በመጥራት አልሲሲ በኢትዮጵያ ጉዳይ እየመከሩ መሆኑን አህራም ኦንላይን ባሰራጨው ዘገባ መጠቆም የሚታወስ ነው። በተመሳሳይ መልኩ ጠቅላይ ሚኒስትር ዶክተር አብይ አህመድም ከሶስት ቀናት በፊት በአዲስ አበባ ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ጋር እንዲሁ ተገናኝተው ተመካክረዋል። በአጠቃላይ ከሰሞኑ የኢትዮጵያ የግብጽ እንቅስቃሴ በሁለቱ ሀገራት መካከል ወዳጅ የማሰባሰብ ፍትጊያ እንዳለ ግልጽ እየሆነ መጥቷል። ኢትዮጵያ በመጪው ሐምሌ ወር ሶስተኛውን የህዳሴውን ግድብ የውሃ ሙሌት ለማካሄድ ቁርጠኛ ሆና በስራ ላይ ትገኛለች። ግብጽና ሱዳን በአንጻሩ ኢትዮጵያ በግድቡ የውሃ ሙሌትና አለቃቀቅ ዙሪያ ከነሱ ጋር አስገዳጅ ስምምነትን ሳትፈራርም የውሃ ሙሊትን ማካሄድ የለባትም የሚል አቋም ላይ ናቸው። የዩክሬን መረጃ። ፑቲን 134,000 የራሻ ወጣቶችን ለወታደራዊ አገልግሎት ጠራ። 12 ወር ወታደር ሆኖ ማገልገል ግዴታ አደረገ። ራሻ እድሜያቸው ከ18 እስከ 27 ዓመት ያሉ ወጣቶችን ለወታደራዊ አገልግሎት የሚጠራ ትዕዛዝ ፕሬዝዳንት ፑቲን ፈርመው ማጽደቃቸው ተዘገበ። የራሻ ሚዲያዎች እንደዘገቡት በዚህ ውሳኔ ቁጥራቸው ከ134,000 በላይ የሆኑ የራሻ ወጣቶች ለወታደራዊ አገልግሎት የሚጠሩ ይሆናል ብለዋል። ወጣቶቹ በመጪው ጁላይ አጋማሽ ላይ ለስልጠና እንደሚገቡ ይጠበቃልም ብለዋል። እያንዳንዱ ወጣት የ12 ወር የወታደራዊ አገልግሎት የመስጠት ግዴታ በራሻ ቀደም ሲል የነበረ ሕግ መሆኑን ተናግረዋል። ታዲያ ይህ ሕግ በአብዛኛው ሳይተገበር የቆየ ነበርም ተብሏል። የሀገሪቱ መንግስት በማንኛውም ጊዜ እድሜው ለውትድርና የደረሰን ወጣትና የራሻ መከላከያ ተጠባባቂ ኃይል ተብለው ሰልጥነው የተቀመጡትን የመጥራት መብትም እንዳለው ተነግሯል። ሆኖም በዚህ አዋጅ አዲስ የሚመለመሉት የራሻ ወጣቶች ወደ ጦር ግንባር አይላኩም ተብሏል። በዚህ ዓመት በራሻ የወታደራዊ አገልግሎት ለመስጠት የሚመዘገቡ ወጣቶች ቁጥር ቀንሶ መታየቱ ለዚህ አስገዳጅ ሕግ ምክንያት ሳይሆን እንዳልቀረ ተነግሯል። ባለፈው ዓመት ማለትም በ2021 ለወታደራዊ አገልግሎት የገቡት ወጣቶች ቁጥር እጅግ አነስተኛ ነበር። አሁን 134,000 እስከ 150,000 የሚሆኑ ወጣቶች በጥሪው የሚመዘገቡና መደበኛ የወታደር ስልጠና ወስደው አገራቸውን በ12 ወር ማገልገል ይጠበቅባቸዋል ተብሏል። የራሻ መንግስት በዩክሬን ብዙ ወታደሮችን እንዳጣ ምዕራባውያን ከጦርነቱ ጅማሮ አንስቶ ሲናገሩ ሰንብተዋል። ታዲያ ራሻ ምንም ያህል ወታደር ቢሞትባት ተተክቶ በማንኛውም ጊዜ የሚጠራ ተጠባባቂ ግዙፍ የሰው ኃይል ሲኖራት፣ የአሁኑ ወጣቶችን ለግዳጅ የመጥራት ጉዳይ ግን በቀጣይ ወታደራዊ አገልግሎት የሚሰጥ የሰው ኃይል ማዳበር እንጂ ከጦርነቱ ጋር አያገናኘውም ሲሉ የራሻ ባለስልጣናት ገልጸዋል። ወጣቶቹ ሰልጥነው ግዳጃቸውን በራሻ ግዛት እንጂ ወደ ጦር ቀጠናዎች ገብተው የሚዋጉ አለመሆናቸውንም ጨምረው አስረድተዋል። ራሻ የዜጎች ወታደራዊ ግዴታ አገልግሎት በሕግ ደረጃ ካላቸው አገሮች አንዷ መሆኗም ይታወቃል። በሌላ ርዕስ ዩክሬን ወደ ኪየቭ የሚወስድ ድልድይ በፈንጅ አፈረሰች። የራሻ ታንኮች ወደ ኪየቭ እንዳይገቡ ለማገድ የተወሰደ እርምጃም ነው ተብሏል። ዛሬ ላይ በዩክሬኗ ዋና ከተማ አቅራቢያ ከፍተኛ የፍንዳታ ድምፅ ተሰምቶ ነበር። ታዲያ ነዋሪዎች ኪየቭና አካባቢዋን ለቅቄ ሄጃለሁ፣ ወታደራዊ እርምጃዬን በግማሽ ቀንሻለሁ ያለችው ራሻ ተመልሳ የመጣች መስሏቸው ነበር። ነገሩ ሲጣራ ፍንዳታውን የፈጸመው የዩክሬን ጦር ሆኖ ተገኝቷል። በኪየቭ ከተማ ምዕራባዊ አካባቢ የተሰማው ፍንዳታ በምዕራብ አቅጣጫ የራሻ ታንከኛ ጦር ተመልሶ ቢመጣ መግቢያ እንዳይኖረው ሲባል የፈነዳ ትልቅ ድልድይ ሆኖ ተገኝቷል። ከኪየቭ በስተ ምዕራብ የምትገኘው አነስተኛ ከተማ ኢርፒል ላይ ነው ፍንዳታ የተሰማው። የዩክሬን ጦር በዛ በኩል ያለውን ዋና መንገድ ለመቁረጥ ትልቁን ድልድይ በድማሚት ደርምሶታል። ኢርፒን ከተማ ከቀናት በፊት በራሻ ወታደሮች እጅ የነበረች ሲሆን ራሻ በወሰነችው ውሳኔ ወታደሯ ከተማውንና አካባቢውን ለቆ
ወደ ምስራቃዊ ዩክሬን አቅንቷል። ይህንን ተከትሎ የዩክሬን ጦር ራሽያ የለቀቀቻቸውን ቦታዎች በፍጥነት በመያዝ ምናልባትም ራሽያ ዳግም ወደ ኪየቭ የምትመጣ ከሆነ በሚል ስጋት ወደ ከተማ የሚወስደውን ድልድይ በፈንጅ ብትንትኑን አውጥቶታል። በሌላ መረጃ የራሽያ ወታደሮች በመርዛማው ኒውክሌር ብካ እየታመሙ ነው። በቸርኖቢል ምሽግ ሲቆፍሩ የነበሩ ወታደሮች ታመው ሆስፒታል ገቡ። የዩክሬኗ ከተማ ቸርኖቢል ለዓመታት ሰው ዝር የማይልባት እንስሳትም የማይጠጋት ብካይ ኬሚካል ሕይወት በዛ ግዛት እንዳይኖር የታገደባት ነበረች። በታሪክ አንድ ዘመን ዓለምን በሙሉ ባስደነገጠው ክስተት የቸርኖቢል የኒውክሌር ኃይል ጣቢያ በቦታው የነበረ ሲሆን ዋናው የኒውክሌር ንጥረ ነገር ዩራኒየሙ ቀልጦ ከዩክሬን ከራሽያ አልፎ ብካዩ ለዓለም ስጋት ሆኖ ነበር። ታዲያ ለሁለት አስርት ዓመታት ያህል ይሄ አካባቢውን ያቀለጠው የኒውክሌር ማብላያው በትልቅ ድንኳን መሰል የአልሙኒየም ብረት ሙሉ ሽፋን ተደርጎ ስጋትነቱ ቀንሶ ነበር። የዩክሬን ራሽያ ጦርነት ከተነሳ ወዲህ የቸርኖቢል ጉዳይ ዳግም መነጋገሪያ ሆኖ ነበር። ዩክሬን ቦታው ከወታደራዊ ቀጠና ነጻ ይደረግልኝ ስትል የተባበሩት መንግስታቱን የጸጥታ ምክር ቤት ሁሉ ጠይቃ ነበር። በአካባቢው የራሽያ ወታደሮች ያሉ ሲሆን በዛ በተረገመ ቦታ ምሽግ እየቆፈሩ የነበሩት ግን በተረሳው ብካይ ተነካክተው በህመም ወደ ሆስፒታል እየገቡ መሆኑን ዛሬ መረጃው ተነግሯል። ዓለም አቀፉ የአቶሚክ ኢነርጂ ተቋም ነው የራሽያ ወታደሮች የተረገመው አፈር ለምሽግነት ሲቆፍሩ በብዛት ታመው ወደ ሆስፒታል እየገቡ መሆኑን ይፋ ያደረገው። ሆስፒታል የገቡት የራሽያ ወታደሮች አኪዩት ራዲየሽን ሲንድሮም ወይም በኒውክሌር መርዛማ ብካይ የመጠቃት ምልክት ታይቶባቸዋል ሲል ኤጀንሲው ገልጿል። ከሳምንት በፊት የቀለጠውን የኒውክሌር ኃይል ማምረቻውን እንደ ድንኳን ጋርዶ የሚከላከለው ግዑዝ ነገር የሚጠቀምበት የኃይል ጄኔሬተር መቆሙ ዩክሬኖች በስጋት ገልጸው ነበር። በኋላ ኃይል ድጋሚ እንደተመለሰለትም መነገሩ ይታወሳል። የራሽያ ጦር በዩክሬን ዘመቻ ከጀመረበት ፌብሩዋሪ 24 ጀምሮ ቼርኖቢልን በቅድሚያ የተቆጣጠረ ሲሆን እስካሁንም በዛ ሰፍሮ እንደሚገኝም ይታወቃል። ራሽያ በኒውክሌር ብካይ ታመው ሆስፒታል ስለገቡ ወታደሮቿ ያለችው ነገር የለም። ወደ ተከታዩ መረጃ ስናልፍ በራሽያ የፑቲን ድጋፍ በታሪክ ታይቶ የማይታወቅ ሆኗል ተባለ። የምዕራባውያን ጫና ፑቲንን በራሽያ እጅግ ተወዳጅ አድርጎታል። 83 በመቶ ራሽያውያን ፑቲንን በጽኑ እንደሚደግፉ ጥናት አመላከተ። ኢትዮጵያውያን በራሽያ ዩክሬን ጦርነት አቋማችሁ ምንድን ነው ተብሎ ቢጠየቁ የአብዛኛው መልስ ለራሽያ ያጋደለ እንደሚሆን አይጠራጥርም። ከራሽያ ጋር በታሪክ የተዛመድን ስለሆነ ብቻ ሳይሆን በሀገራችን ከሰሜኑ ጦርነት ምዕራባውያኑ ምን ያህል አፍራሽ ኃይል ሆነው እንደመጡብን በራሳችን ከደረሰው አንጻርም ነው። ታዲያ የአሜሪካን በኢትዮጵያ ላይ ያራመደችውን ህወሓትን 4 ኪሎ ለመመለስ የሸረበችውን የደገፈችውን በመረጃ ያሸረበችበትን ያህል ራሽያውያን በዚህ የዩክሬን ጦርነት የአሜሪካና የምዕራቡ ዓለም ጥቃት የማዕቀብ ጋጋታውን ቀምሰውታል። የውጭ ኃይል ሀገር ላይ ሲያንዣብብ መንግስትን እየጠላም ቢሆን ጉዳዩ የእኛ ነው ብሎ እንደተነሳው የኢትዮጵያ ህዝብ ራሽያኖችም የፑቲንን ጦርነት የማይደግፉ ከዩክሬን የሚዛመዱ እጅግ ብዙ ቢሆንም መንግስታችን በምዕራቡ ለምን ተነካ ብለው አሁን ለፑቲን ሙሉ ድጋፍ እንዳላቸው አሳይተዋል። የምዕራቡ ፑቲንን መግፋት ፑቲን በስልጣን ዘመኑ አግኝቶት የማያውቀው ተቀባይነት በራሽያ እንዳስገኘለት አንድ የተደረገ ጥናት አመልክቷል። ከሰሞኑ በተሰራው የህዝብ ድጋፍ ድምፅ ጥናት አሁን ላይ ፑቲንን ሙሉ በሙሉ የሚደግፉ ራሽያውያን 83 በመቶ መሆናቸው ታውቋል። ገለልተኛ የህዝብ ድምፅ አጥኚ የሆነው ሌቫዳ ማዕከል የሚሰኘው ቡድን ነው ይህን ጥናት አደረግኩ ብሎ ይፋ ያደረገው። በተለያየ ዘርፍ ከፋፍሎ የህዝብ አስተያየት እንደሰበሰበ የሚናገረው አጥኚ ፑቲንን ለብቻው የጦር ዘመቻውን ለብቻው፣ የራሽያ መንግስትና የገዢው ፓርቲን የህዝብ ተቀባይነትም በተናጠል ድምፅ ሰብስቧል። ጦርነቱ ከመጀመሩ በፊት የፑቲን ደጋፊ የነበረው የራሽያ ህዝብ 60 በመቶ የነበረ ሲሆን አሁን ከጦርነቱ በኋላ 83 በመቶ ሆኖ በከፍተኛ ሁኔታ ከአብላጫ ህዝብ ላይ አብዛኛው ህዝብ የፑቲን ደጋፊ ሆኖ ተገኝቷል። የዚህ ምክንያቱን በአንዳንዶች የዩክሬን ዘመቻ የራሽያን ቀድሞ ልዕልና የመለሰ ተደርጎ ሲወሰድ፣ አብዛኞቹ ጦርነቱን የማይደግፍ ሆኖም ምዕራባውያኑ ራሽያ ላይ የከፈቱት የኢኮኖሚና የሚዲያ ጦርነት ያንገበገበው በዝቶ በምዕራባውያኑ መገፋት መዘዝ የራሽያ ህዝቦች መንግስታቸውንና መሪያቸውን ፑቲንን ጠበቅ አድርገው መያዛቸውን ጥናቱ ይፋ አድርጓል። ጦርነቱ ሲጀመር አብዛኛው ራሽያዊ ድንጋጤና ግራ መጋባት ውስጥ ነበር የሚለው አጥኚው፣ ከጦርነቱ ጋር ተያይዞ የምዕራባውያኑ ጫና መበረታት ግን ራሽያኖች ከፑቲን ጎን እንዲቆሙ ሐሳባቸውን አስቀይሯቸዋል ሲል ገልጿል። ራሽያኖች በክሪሚያ ጦርነት የተራዘመ ዘመን እንኳን መንግስታቸውን በዚህ ደረጃ አልወደዱም ያለው ጥናቱ፣ ፑቲን ወደ ስልጣን ሲመጣ እስካሁን በዚህ ደረጃ ህዝብ ተቀብሎትም አልነበረም ሲል ተናግሯል። ምዕራባውያኑ ታዲያ ነካክተው ፑቲንን ያስጠሉ ሲመስላቸው አስወድደው ታርፈዋል ሲል ጥናቱ ይፋ አድርጓል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።